ዳር ልጄ ወገን ዘመድ የለኛ ሀብት የለኝም ከጄ እንደምን አላችሁ ተማሪዎች ይህ የ8ኛ ክፍል የሂሳብ ትምህርት ነው ሁለተኛ ዩኒት ላይ ነን ሁለተኛ ዩኒት ርዕሱን ንጻፍላችሁ ሁለተኛ ዩኒት ስኩዌር ስኩዌር ሩትስ ኪዩብ ኤንድ ኪዩብ ሩትስ እነዚህን ዛሬ የምናይ ይሆናል ነው እነዚህን ለማየት በመጀመሪያ ከእናንተ ከተማሪዎች ምን ይጠበቃል ነው ለርኒንግ አውትካምስ የምንላቸው ናቸው እነኚህ ለርኒንግ አውትካምስ ምን ምን ናቸው ነው አንደኛ you have to understand the notion of square square roots cube and cube roots ይህንን ከዚህ ዩኒት መጨረሻ ላይ ታውቃላችሁ ተብሎ ይጠበቃል ሁለተኛ determine the square and cube of a rational number የአንድን rational number square እና cube-ን determine ታደርጋላችሁ ነው ሶስተኛ determine the square root and cube root of rational number የrational number-ን square root እና cube root determine ታደርጋላችሁ ተብሎ ይጠበቃል ማለት ነው you have to approximate square and cube roots of rational numbers using table of values and scientific calculator table of values በመጠቀም ወይም scientific calculator በመጠቀም cube root እና square root-ን determine ታደርጋላችሁ ተብሎ ይጠበቃል ነው and you have to apply the concept of squares square roots cube roots in real life problems ላይ ትጠቀሙበታላችሁ ተብሎ ይጠበቃል ነው በአክቲቪቲ ጀምርላችኋለሁ so I'm going to write the activity first እሺ ይሄንን አክቲቪቲ እስቲ እንይተማሪዎች a farmer has planted avocado trees in a square pattern if there are 20 rows and 20 avocado trees in each row find the total number of avocado trees that the farmer has planted ይላል እንግዲህ ይሄ እንግዲህ ተመልከቱ ማትማቲክስ እለት ከእለት ህይወታችን ጋር የሚያያዝ መሆኑንም ለመጠቆም ነው እንደዚህ አይነት ፕሮብለሞችን የሚመጡት ይሄ ቀጥታ ከምንማረው ጋር ርዕስ ጋር ይካሄዳል ምንድነው ይሄዳል ምንድነው እዚህ ላይ የተጠየቃችሁት total number of trees ስለዚህ ሶሉሽናችን the best method እየቆጠርን መሄድ አይደለም እያንዳንዱን አቮካዶ ትሪ 1 2 3 4 5 6 7 8 ይላል መሄድ አርካሚ ነው ስለዚህ ቀላሉ መንገድ the simplest way just to determine the total number of plants that the farmer has planted is simply to multiply the total number of rows by the total number of avocado trees in each row ስለዚህ the solution total trees avocado trees is the product or to multiply the number of rows by number of trees in each row አያችሁ ስለዚህ እንግዲህ ያ ማለት ምን ማለት ነው ተማሪዎች እንግዲህ total number of avocado trees that the farmer has planted ያንን ለማወቅ 20 ሮ አለን እያንዳንዱ ሮ ላይ 20 አቮካዶ ትሪ አለን 20 በ20 ማባዛት ነው ስለዚህ አንድን ቁጥር ደጋግመን ሁለት ጊዜ እርስ በራሱ አባዛ ነው ማለት ነው እና ይሄ መጣልን 400 አቮካዶ ትሪስ መጣልን ይሄ እንግዲህ ቀላሉ መንገድ ነው አንድን ቁጥር እርስ በራሱ የማባዛቱ ሂደት ምን ብለን ነው የምንጠራው ነው ስኩዌሪንግ ብለን እንጠራዋለን ተማሪዎች ስለዚህ ስኩዌሪንግ ማለት አንድን ቁጥር እርስ በራሱ ሁለት ጊዜ ማባዛት ማለት ነው ስለዚህ 20 ሲባዛ በ20 is 400 ይሄ ፕሮሰስ ነው ስኩዌሪንግ ብለን የምንጠራው ነው ስለዚህ ዴፊኒሽናችን ያው ከዚህ ኤግዛምፕል ጋር የተያያዘ ነው ዴፊኒሽን the process of multiplying a number by itself is called squaring a number ያ ማለት ምን ማለት ነው the product of a number y by itself is called the square of y and it's noted by y times y is equal to y squared ስለዚህ በዚህ አጻጻፍ ውስጥ እናነባው ምን ብለን ነው y squared ብለን እናነባለን ወይም y the power of 2 ብለን ልናነባው እንችላለን ይሄን ስናነባው ይሄ y times y ነው as a factor ስንገልጸው ይሄ ደግሞ as a power ስንገልጸው y squared ነው እዚህ ላይ ተማሪዎች here y squared ይችን expression
ይህን ኤክስፕሬሽን ለብቻው ምን ብላችሁ ትጠሩታላችሁ ነው። ይህን ኤክስፕሬሽን ፓወር ብለን ነው የምንጠራው። This is power ብለን ነው የምንጠራው። እንግዲህ ልጻፍላችሁ ተማሪዎች። This expression is power. Power ብለን ነው የምንጠራው. Power formula. እነዚህ ደግሞ እያንዳንዳቸው የተለየ ስም አላቸው። እነዚህን ስማቸውን ልጻፍላችሁ። የላይኛው ኤክስፖነንት ሲባል ኦፍ ዘ ቤዝ ሲባል፣ ሁለተኛው ዋይ ደግሞ ቤዝ ይባላል። ሁለት ደግሞ ኤክስፖነንት ብለን የምንጠራት ይሆናል ማለት ነው። ስለዚህ ዘነምበርቱ በተለየ ቀለም ላድርግላችሁ እና ይችኛዋ ኤክስፖነንት፣ የታችኛው ዋይ ደግሞ ቤዝ። This is the base. ቤዝ ብለን የምንጠራው የታችኛውን ነው። እንግዲህ ተመልከቱ፣ ጠቅላላው ፓወር ይባላል። This is a power. ከዛ ይችኛዋ ሁለት ከላይ ያለችው ኤክስፖነንት ብለን እንጠራታለን። የታችኛው ዋይ ደግሞ ቤዝ። ስለዚህ የተለያየ ስም እንዳላቸው ማወቅ አለባችሁ ብለን ነው። ሶ ኢን ጀነራል ፎር ቱ ራሽናል ነምበርስ ኤ ኤንድ አር፣ ኢፍ አር ኢዝ ዘ ስኩዌር ኦፍ ኤ ዘን ዊ ካን ራይት ዚስ አዝ አር ኢዝ ኢኳል ቱ ኤ ታይምስ ኤ ማለት ነው። ኢፍ አር ኢዝ ኢኳል ቱ ዘ ስኩዌር ኦፍ ኤ ምን ማለት ነው? ዊ ካን ራይት ዚስ አዝ አር ኢዝ ኢኳል ቱ ኤ ታይምስ ኤ ኦር ኤ ስኩዌርድ ነው። ስለዚህ ይሄ ኒውመሪክ ፎርሙ ነው፣ ስታንዳርድ ኒውመሪክ ፎርሙ ብለን ነው። ቁጥሩ ነው ራሱ ቁጥሩ ማለት ነው። ያ ደግሞ ኢትስ ኤክስፕረስድ አዝ ኤ ስኩዌር ኦፍ አናዘር ነምበር ኤ፣ ኤ ታይምስ ኤ ነው። ስለዚህ ዊ መልቲፕላይ ነምበር አናዘር ነምበር ባይ ኢትሰልፍ፣ በራሱ ያባዛንበት ነው። ይሄ ፋክተር ፎርም ይባላል። ይህን በዚህ ስንጽፈው ደግሞ ፓወር ፎርም ብለን ነው የምንጽፈው ነው። ስለዚህ ይሄ አጠቃላይ ኒውመሪክ ፎርም ነው፣ ሲምፕሊ ቁጥሩ ነው። ይህንን አዝ ዘ ፕሮዳክት ኦፍ ነምበር ኤ ባይ ኢትሰልፍ ከሆነ ደግሞ ፋክተር ፎርም ነው። ይህ ደግሞ ፓወር ፎርም ብለን የምንጠራ ይሆናል ማለት ነው ተማሪዎች። እሺ፣ ስለዚህ ኤግዛምፕል ልስጣችሁ እስቲ። እሺ ተማሪዎች፣ ኤግዛምፕሉ ምን ይላል? ሾው ዛት ኢች ኦፍ ዘ ፎሎዊንግ ነምበርስ ኢዝ ኤ ስኩዌር ነምበር። ስኩዌር ነምበር ማለት እንግዲህ አንድ ቁጥር ስኩዌር ነምበር ነው የምንለው በሌላ ቁጥር ስኩዌር ሲገለጽ ነው። በሌላ ቁጥር ስኩዌር ሲገለጽ ሂር ኢዝ ዘ ሶሉሽን። ሶሉሽኑናችን እስቲ እንይ። ለምሳሌ ዜሮ ስኩዌር ነምበር ነው ወይ ለሚለው ዜሮን በምን አይነት ቁጥር ልንጽፈው እንችላለን ነው። አዝ ፕሮዳክት ባይ ኢትሰልፍ ልን ዜሮ ታይምስ ዜሮ ነው አይደል ተማሪዎች? ዜሮ ማለት ዜሮ ታይምስ ዜሮ ነው። ዜሮ ወይም ዜሮ ስኩዌርድ ብለን የምንጽፈው ነው። ስለዚህ አዝ ስኩዌር ኦፍ አናዘር ነምበር ከጻፍ ነው፣ ያው እነዚህ በአጋጣሚ ዜሮ ስለሆነ ነው። ዜሮ ከዜሮ ጋር አንድ አይነት ነው። ዜሮ ካን ቢ ሪትን አዝ ዜሮ ታይምስ ዜሮ ዊች ኢዝ ኢኳል ቱ ዜሮ ስኩዌርድ። ሶ ዜሮ ኢዝ ኤ ስኩዌር ነምበር። አንድ ዋን እንደዚሁ ኢዝ ዋን ታይምስ ዋን ማለት ነው። ዋን ታይምስ ዋን ደግሞ ዋን ስኩዌርድ ነው። ስለዚህ ዋን ኢዝ ኤ ስኩዌር ነምበር። 25 ኢዝ ካን ቢ ሪትን አዝ 5 ታይምስ 5 ማለት ነው። ስለዚህ 5 ታይምስ 5 ደግሞ 5 ስኩዌርድ ማለት ነው። ስለዚህ 25 ኢዝ ኤ ስኩዌር ነምበር። አንድ ፋይናሊ 36 is also 6 times 6 which is equal to 6 squared ነው። ስለዚህ ስኩዌር ነምበር መሆናቸውን ለማሳየት ያ የተሰጠን ቁጥር አዝ ስኩዌር ኦፍ አናዘር ነምበር ወይም ራሱም ሊሆን ይችላል እንደ 0 እና እንደ 1 ሊጻፋሉ ነው። አዝ ስኩዌር ኦፍ አናዘር ነምበር ወይም እንደ 0 እና እንደ 1 ከዜሮ እና ከአንድ ውጪ አንድ አይነት የሚሆንበት ኬዝ የለም። ዜሮ እና አንድ የተለዩ ናቸው። ዜሮ እና አንድ የተለዩ ስኩዌር ነምበሮች ናቸው። ስለዚህ 25 እና 36 ግን ዘ አር ኤክስፕረስድ አዝ ስኩዌር ኦፍ 5 አንድ አዝ ስኩዌር ኦፍ 6 ስኩዌር ሪስፔክቲቭሊ። ስለዚህ 25 ኢዝ ስኩዌር ነምበር፣ 36 ስኩዌር ነምበር፣ 0 ኢዝ ስኩዌር ነምበር፣ 1 ኢዝ ስኩዌር ነምበር ብለን መልስ እንሰጣለን ተማሪዎች። ተማሪዎች እዚህ አንድ ተጨማሪ አክቲቪቲ ሰጥቻችኋለሁ። ዋት ኢዝ ዘ ዲፈረንስ ቢትዊን ዋይ ፕላስ ዋይ ኤንድ ዋይ ታይምስ ዋይ የሚል ነው። ያ ነው ጥያቄው ኩዌስቸን ማርካችን። ሶ ቴክ ዋይ ቱ ቢ 7 11 17 ኤንድ 25
እነዚህን በመውሰድ ዲፍረንሱን በቀላሉ ለማየት ይመቻቸዋል። ዘ ሶሉሽን ሶሉሽን ፎር ዋይ ኢዝ ኢኳል ቱ 7 ፎር ዋይ ኢዝ ኢኳል ቱ 7 ዋይ ፕላስ ዋይ ኢዝ ኢኳል ቱ 7 ፕላስ 7 which is equal to 14 ወይም 2 times 7 ማለት ነው 2 times 7 አያችሁ ሁለት ሲባዛ በሰባት ማለት ወይ 2 times 7 ብለን የምንጠራው ነው which is equal to 14 ካስፈለገ 14 ብለን እንጽፈዋለን but y times y ደግሞ which is equal to 7 times 7 ነው ይሄ ደግሞ 7 squared ነው 7 squared ደግሞ 49 ነው አያችሁ እጅግ በጣም ከፍተኛ ልዩነት እንዳላቸው እዩ። ሁለተኛ 4 y is equal to 11 let's see the difference between y plus y and y plus y ምን ይመጣል ነው 11 plus 11 አያችሁ y plus y 11 plus 11 ይህ ማለት ደግሞ 2 times 11 ነው ለጊዜ 11 ደግሞ 22 but y times y is ምን ይመጣል ይሄ 11 times 11 ማለት ነው ይሄ ደግሞ 11 squared ነው አያችሁ ይሄና ይሄ በጣም እንደሚላይ ይሄ ደግሞ ምን 121 ነው እሱ በስ ስናበዛው ማለት ነው ስለዚህ የሚቀጥለው 4y is equal to 17 4y is equal to 17 for y is equal to 17 y plus y is equal to 17 plus 17 ስለዚህ 17 plus 17 ምንድነው 2 times 17 ነው 2 times 17 ምን ይመጣል 34 ይመጣል y times y ምን ይመጣል 17 times 17 17 ጊዜ 17ን እዚህ ላባዛላችሁ 17 ሲባዛ 17 ስለዚህ 7 ጊዜ 7 49 ነው 4 አለን 7 ጊዜ 7 ከ4 ጋር 11 ነው 1 ጊዜ 7 እዚህ በ10 ቤት ስር 1 ጊዜ 7 7 ነው 1 ጊዜ 1 ደግሞ 1 ነው ስለዚህ 289 ይመጣል ነው እዚህ 9 ነው እዚህ 8 ነው እዚህ 2 ነው ስለዚህ ይሄ ማለት ደግሞ 17 ስኩዌርድ ነው አያችሁ 2 times 17 እና 17 ስኩዌርድ እንግዲህ ልዩነታችን ነው 289 so they have a big difference let's continue to the others ስለዚህ በአጠቃላይ እዚህ ካየነው ኤግዛምፕል በመነሳት for a number y y plus y is 2y and y times y is y squared r different numbers መሆናቸውን እንድታውቁ ነው። እንግዲህ ተማሪዎች ለዛሬ እዚህ ላይ እናቆምና የሚቀጥለው ሌሰናችን ከዚሁ እንቀጥላለን። መጽሐፋችሁን ላይ ያሉትን ኤግዛምፕሎች ወርክ ዴ ኤግዛምፕሎች ኤክሰርሳይዞች እንትን በሉ ቻው።